አሁን ላይ በዓለም ዙሪያ ከ መቶ በላይ ለዋላዊ ሀገራት ይገኛሉ ከ ቢሊዮን ከፍ ያሉ ህዝቦች በሀገራቱም ይኖራሉ የብዙዋ መኖሪያ የሆነችው ምድር የጥቂቶች ፍላጎት ማሳኪያ የሆነች መምጣቷ አሳሳቢ ደረጃ ላይ ደርሷል የብዙዋኑ የኑሮ መንገድ ምርጫ በጥቂቶች የጥቅም ቦይ እንዲፈስ እየተገደደ ነው ሀገራት በፈለጉት መንገድ ሳይሆኑ በሀያላኑ መልካም ፍቃድ እንዲጓዙ ሲደረጉ በተደጋጋሚ ለመመልከት ችለናል በአጭሩ ብዙዋኑ መልኩን በቀየረ የቅኝ ግዛት አስተዳደር ቀንበር ስሎወድቋል ማለት ይቻላል በምራበ ዓለም ያሉ ሀያላን ነንባዮች በተደጋጋሚ የዲሞክራሲ ሴት ነጻ ና የግልና የቡድን መብት እንዲሁም ማንም በፈለገው መንገድ ብሎም ባሻው መንገድ የመኖር መብቱ የተጠበቀ ነው የሚሉ ባዶ ቃላትን በተደጋጋሚ ይጠቀማሉ በተግባር ግን ሁሌም ከሀሳቡ በተጻራሪ ሲቆሙ ተመልክተናል ምራባውያን ለብዝበዛቸው ምክንያት አድርገው የሚያነሱት ብሔራዊ ጥቅም ነው በብሔራዊ ጥቅም ስም አለምን በተለየ ሁኔታ ደግሞ ሶስተኛውን አለም ሀብትና ራዩን ይሰርቁታል በተፈጥሮ ሀብት የበለጸጉና በመልካ ምድራዊ አቀማመጥ ተመራጭ በሆኑ አካባቢዎች የሚገኙ ሀገራት መከራቸው ይበዛል ረዳት ፕሮፌሰር ኤፍሬ ማሀዱ በዋቻሙ ዩኒቨርሲቲ የፖለቲካ ሳይንስ ትምህርት ክፍል የሚያስከትል መምር ናቸው በተፈጥሮ ሀብት መብልጸግና በመልካ አቀማመጥ መታደልን ሀያል ሀገራት የግጭትና ያለመረጋጋት ምክንያት እያደረጉት ነው ይላሉ የግጭት መንስኤ ሊሆን የቻለው ራሳቸውን ሀያል ሀገር ብለው የሚጠሩ ሀገራት በዛች ሀገር ላይ የተለየ ፍላጎት ስላላቸው ነው ያም ፍላጎታቸውን ከቻሉ በሰላም ካልቻሉ ደግሞ በአስገዳጅ ሁኔታ ለመፈጸም ይፈልጋሉ ይህንን ለማድረግ ማንኛውንም ስልትም ይጠቀማሉ በሰብዊ ጥሰት ስም ብዙ ሰብዊ እልቂት ይፈጽማሉ ወይም ያስፈጽማሉ ይላሉ ረዳት ፕሮፌሰሩ ሀያላኑ ማለትም የአውሮፓ ሀገራትና አሜሪካን የመሳሰሉ ሀገራት አሁን ላሉበት የሀብት ማማ የአፍሪካን አንጡር ሀብትና የአፍሪካውያን ደምናላብ ትልቅ ቦታ አለው ለመሆኑ የአያልነት መልኪያው ምንድን ነው ረዳት ፕሮፌሰሩ ይቀጥላሉ የአያላን ሀገራት መለያቸው ተደርጎ የሚቆጠረው ባላቸው የኢኮኖሚ የሚሊተሪ የቴክኖሎጂ የፖለቲካና የባህል እድገት ሲሆን ደግሞ ባላቸው የዲፕሎማሲ እድገትና በአለም ላይ ባላቸው የተጽዕኖ ደረጃ ይለካል በማለት ያስረዳሉ ከታላቋ ሶቪየት ህብረት መፍረስ በኋላ አሜሪካ ብቸኛ ሀያያል ለመሆን ሞክራም ነበር በዚህ ሳቢያ አለም አማራጭ ለማጣት ተገዳም ነበር አሁን ግን ቻይናና የሶቪየት ህብረት ልጅ የሆነችው ሩሲያ ተገዳዳሪ ሆነ ነው መቅረባቸው ጠቀሜታው ትልቅ ነው ይላሉ መምር ኤፍሬም አለም ወደ ብዛ አያላን ወይም መልቲፖላር መቀየሯ ከጉዳቱ ይልቅ ጥቅሙ ያመዝናል ምክንያቱም አንድ ብቻ አያል ሀገር ካለ እኔ ብቻ ሁሉ ልወስን ማለት በውስጣዊ ጉዳይ ላይ ጣልቃ መግባትና በሰብዊ እርዳታ ስም ሀገራዊ ለዋላይነት መጣስ ብሎም ሀገርን ወደ ማፍረስ ሊደርስ የሚችል ቀውስ ይፈጥራል በማለት ጠቀሜታውን ያስረዳሉ አሁን ላይ አለምን እያሳሰባት ያለው ፕላኔታችን የተመራች ያለችው በሆነት ሳይሆን በጥቂቶች ጥቅምና ኢኮኖሚያዊና ፖለቲካዊ ፍላጎት ነው የሚሉት ረዳት ፕሮፌሰር ኤፍሬም ማዱ ተግባሩም የሶስተኛውን አለም ሀገራት በእጅጉ የጎዳቸው ነው ባይ ናቸው በሁሉም አቅጣጫ አለም እየተመራች ያለችው በአያላን ሀገራት ፍላጎት ነው በባህል በኢኮኖሚ ፖሊሲ በፖለቲካ በሁሉም ዘርፍ አለም እየተመራች ያለችው በእነዚህ ሀገራት ነው እርዳታ የሚሆን ብድር ወይም ሌላ የኢኮኖሚ ጥቅም ሊሰጡ የሚፈልጉት ይህንን ፖሊሲ ለመፈጸም ዝግጁ በሆነ ሀገር ላይ ነው ከአያላኑ ጥላ ስር ለመውጣት ብቸኛው መፍትሄ ራስን መቻል ነው መንገዱና ሂደቱ አስቸጋሪ ቢሆንም ጥርስን ነክሶ መሻገር ይገባል በማለትም ሀሳባቸውን ያነሳሉ ይቻላል ግን ቀላል አይደለም ይህ በኢኮኖሚ ቅድሚያ ራስን መቻል ያስፈልጋል ይህ እንዲሆን ደግሞ የተለያዩ ትልልቅ ፕሮጀክቶችን ልክ እንደ ዳሴው ግድብ አይነት በጊዜ ማጠናቀቅና ልማትን አፋጥኖ ኖር አስመቻል ይጠይቃልም ይላሉ አሁን ላይ በአፍሪካ በተለያዩ አካባቢዎች ግጭቶች ይታያሉ የግጭቱ አካል በአፍሪካ ያለ ቢሆንም የግጭቱ ጭንቅላት ያለው ግን ኒውዮርክና ብራሰልስ ነው ይላሉ የዘርፉ ሙራን በአያላኑ በእጅ ዙር ጦርነት አፍሪካ እየደቀቀች ስለመሆኖም ያነሳሉ አለም አቀፍ ተቋማት ምስረታቸው ደሃና ታዳጊ ሀገራትን ለመደገፍ ነው በተግባር ግን ታዳጊ ሀገራትን መኮርኮሚያ አድርገው ይጠቀሙበታል ረዳት ፕሮፌሰር የፍሬ ማሃዱ አለም አቀፍ ተብዬ ተቋማት ላይላዩን ላዩን አለማችንን ውስጥ ውስጡን ግን የህያላ ነው አምሳያ ይላሉ ያው ስሪታቸውም በእነሱ መሆኑን መዘንጋት የለብንም የመንግስታቱ ድርጅት የዓለም የንግድ ድርጅት የዓለም ባንክ እንዲሁም ይምኤፍ ካፈጣጠራቸው ጀምሮ በማን ለምን እንደተፈጠሩ ይታወቃል ያሉት መምህሩ ምዕራባውያን ሲስቁ አብረው የሚስቁ ካኮረፉ ደግሞ ፊታቸውን ማጥቆራቸው የዚሁ ማሳያ ነው ብለዋል አሁን ላይ ኢትዮጵያ የለውጥ ጉዞ ላይ ናት ለጉዞ መቼ ያለችውን መንገድን መርጣለች ውጤቱንም መመልከት ይቻለች ነው አያያዟ ደግሞ ሀያላኑንም ሆነ የኢትዮጵያ ቋሚ ጠላቶችን አስደንግጧል ኢትዮጵያ በዚህ መልኩ ከቀጠለች ሳይጠሯታ ቤት ሳይልኳት ወዴት የማለት እድሏዋን እያጠበበች ትሄዳለች ማለት ነው ኢትዮጵያ ከነቃች አፍሪካን ታነቃለች አፍሪካ ከነቃች ምራባውያን የሚዘርፉትን ያጣሉ ካልዘረፉ ችግር ውስጥ ይገባሉ ለዚህ ነው ኢትዮጵያ በዘራፊዎች ጥርስ ውስጥ የገባቸው በመጨረሻ ላይ ግን የዘራፊዎቿ ጥርስ መርገፉ አይቀርም ኢትዮጵያውያን አሁን ላይ በቃ ብለዋል አፍሪካውያንም በቃ ማለት ጀምረዋል የኢትዮጵያ ድል የአፍሪካ ድል ነው የተባለ ያለው ለዚሁ ነው ኢትዮጵያ የአፍሪካ የነጻነት ቀንዲል